በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብሩክ ይሆናችሁ በጸጋው በምህረቱ በጌታችን በመድኃኒታችን በኢየሱስ ክርስቶስ መገለጥ ከጥፋት የተገኛችሁ ከስደት የተመለሳችሁ በድንቅ ፍለጋው ከሞት ወደ ህይወት የተጠራችሁ ብኩርናን ወራሽነትን ክብርን በዛነትን መዳንን የሰጣችሁላችሁ እግዚአብሔር ልጆች ቤተሰቦች ደምን ቆያችሁ ቸርነቱ ብዙ ይሆነ ያባቶች አምላክ ደግሞ የኛ አምላክ ስሙ ብሩክ ይሁን። ይሄንን የትምርት ቻናል ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ አስተያየታችሁን ደግሞ እንድታኖሩ ደውል ምልክቱንና ሰብስክራይብ ምልክቱን ጫናችሁ ቀጥታ ሰምቱ በቅር ወደ እናንተ ይመጣል። ቤታችሁንና ኑሯችሁን ይባርክ። እንግዲህ ዛሬ ትንሽ የሆነ ነገር የነካችሁ የሆነ ነገር የገጠማችሁ በሐዘን በለቅሶ በትካዜ ላላችሁ ሰዎች እግዚአብሔር መልእክት አለው። ሁላችንም በተለያየ ዘመን በተለያየ ጊዜ የደስታ የሳቅ የሐዘን የትካዜ የፈተና የምክር ወራት አለ። ደግሞ የተመስገን የምንልበት አስፈተን የምንሄድበት ደግሞ የሰላም ወራት አለን። እነዚህ ሁለት ስሜቶች በቅዱሳን አባቶቻችን ህይወትም በተላልቆቹ እግዚአብሔር ሰዎች ህይወትም ይታየ ነበር ህይወት ነው። እንግዲህ ትልቁ አብነት አድርገን የምንወስደው ሰው እግዚአብሔር ሰው ዳዊት ነው። ዳዊት በ6ኛው መዝሙር ላይ በጣም የከፋው እንደነበረ እንደተሰማው ስሜቱን ጥልቅ በሆነና በጣም ከባድ በሆነ ገላጭ በሆነ ቋንቋ ይገልጣዋል። ምን እንደተሰማው ተመልከቱ። አቤቱ በቁጣ አትቅሰፈኝ እንደ ተቀሰፈ ተሰምቶታል። እግዚአብሔር በተቀየመ ተሰምቶታል። እግዚአብሔር እንደቀሰፈው መሰማትና እግዚአብሔር ቀሰፈም እንደቀሰፈ እርግጠኛ መሆን ይለያያል። ስሜታችንና እውነቱ በጣም የተለያየ ነው። እኛም ብዙ ጊዜ እንደዛ ብለን እናቃለን። በእኔ ኃጢአት ነው ልጆች የሚታመሙት፣ በእኔ ኃጢአት ነው ባሌ የሚታመመው፣ ሚስቴ የምትታመመው፣ እናቴ የምትታመመው፣ የሆነ ነገር የጠፋው፣ የሆነ ነገር የጎደለው እንላለን። እግዚአብሔር ያንን ሂሳብ አወራርዶ እንደቀሰፈን የሚሰማን ጊዜ አለ። እግዚአብሔር ከመዓቱ ከመቅሰፍቱ ይልቅ ለምሕረቱ የሚቸኩል አምላክ ነው። ግን አንዳንዴ ሐዘን እንደዚህ እንድናስብ ጉዳት እንደዚህ እንድንገምት ያደርገናል። ግን እግዚአብሔር ዳዊትን የቀሰፈው አልነበረም። መቀሰፍ በጣም የተለየ ትርጉም ነው። መቀጠፍና መውደቅ ማለት ነው። መቀሰፍ ማለት ዳዊት ግን በየጊዜው እየለመለመ የሚመጣ እድሜ ጠግቦ የሞተ ሽምግልና በዘይት የለመለመ ሰው ነው። አልተቀሰፈም፣ ግን ተሰምቶት ነበር እንደተቀሰፈ። በመዓትህም አትገስጸኝ፣ ድውይ ነኝና ማረኝ፣ አጥንቶቼም ታውከዋልና ፈውሰኝ። አሁን የሐዘኑ ብዛት አጥንት ውስጥ እንደገባ ነው የሚያሳየው። አጥንት ውስጣችንን ነው የሚያሳየው፣ የውስጥ ማንነታችን። አንዳንዴ ውስጣችን ድረስ የሚደርስ ሐዘን ይሰማናል። መጽናናት እስኪያቅተን ድረስ ይሰማናል። አድርገን የማናውቀውን ስህተት የሰራን ጊዜ፣ በጣም የምንወደውን ሰው ያጣን ጊዜ፣ እንዳሰብነው አንድ ነገር አልሳካ ያለን ጊዜ፣ ተስፋ አድርገን ከእግዚአብሔር እንቀበላለን ያለውን ነገር ባጣን ጊዜ፣ ብቻ በሆነ ነገር ውስጣችን የሚነካበት ጊዜ አለ። አጥንታችን ድረስ ሐዘን፣ አጥንታችን ድረስ መነካት የሚሰማን ጊዜ አለ። እንግዲህ የዳዊት ሐዘን እንደዚህ ነው። አጥንቱ ድረስ ነበር የሚሰማው። እንደዚህ አይነት ስሜት ሲሰማው ደግሞ ሰው ከውስጡ የእንባ ፈሳሽ ነው የሚታየው። እና ምን ይላል? እባክህ ስለ ቸርነት አድነኝ ይላል። በሞት የሚያስብ የለም። ሞቶ ሰው ያመሰግን ሊያመልክህ አይችልም። እና እስኪ ሞት አጠብቀኝ ማለቱ ነው። በሲኦልም ያመሰግንህ ማንም የለም።
በጭንቀቴ ደክሜያለሁ። ለሊቱን ሁሉ አልጋዬን አጥባለሁ። እንባዬም መኝታዬን አነሳለሁ። አሁን ሰውየው እግዚአብሔር ሰው ይሄ ትልቅ ሰው የተጎዳው ጉዳት የደረሰበት ነገር አጥንቱ ድረስ መድረሱንና ነፍሱ ድረስ የውስጥ ማንነቱ ቅዱስ ቅዱሳኑ ድረስ መድረሱን ያሳየናል። እና እዛ ጋር ስለደረሰ ደክም ያለው ነው የሚለው። በቃ ደክሟል። መጸለይ፣ እግዚአብሔርን መጥራት፣ ተስፋ ማድረግ የሚያቅተን ጊዜ አለ። አንዳንዴ በጣም አማኞች የምንባለውም ሰዎች ሳንቀር በእግዚአብሔር ታምነን ተአምራት ሲደረግልን የኖሩ ሰዎች ሳይቀር አንዳንድ ጊዜ ማጣፊያው የሚያጥረን ጊዜ አለ። አሁን ይሄ ሰው አሁን የምላችሁ ሰው እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም፣ በለምለም መስክ ያሳጥረኛል፣ በረፍቷ ዘንድ ይመራኛል ብሎ የዘመረው ሰው ይመስላችኋል? በሞት ጥላ መካከል አንተ ከኔ ጋር ስለሆን ክፉን አልፈራም ያለው ዳዊት ይመስላችኋል? አንዳንዴ ሁኔታ እንደ ሰው ሊቀይር ይችላል፣ ስሜታዊ ሊያደርግ ይችላል። መከራ ደግሞ በጣም የሚፈትነው ስሜታችንን። ሰው ስሜቱን ኢሞሽኑን ከተቆጣጠረ በመንፈስ ቅዱስ ኃይል፣ መንፈስ ቅዱስ ነው ይህንን የሚሰጠው። መቼም ራስን መግዛት የመንፈስ ቅዱስ ፍሬ እንደሆነ ገላትያ 5:22 ላይ እናነባለን። ከተሰጠው መከራ ትምህርት ቤት ነው ለዛ ሰውዬ። በመከራ ጊዜ በጣም አስቸጋሪ የሚሆንብን ስሜታችን። አሁን ዳዊት ምን ያህል እንደተሰማው ወደ ራሱ ውስጥ ጥልቅ ገብቶ በውስጡ ቀውስ እንዳዘነ ነው የምታዩት። እና መኝታ እንኳን ላይ መተኛት አይችልም፣ እንቅልፍ አጥቶ እያለቀሰ ያድር ነበር። እርግጠኛ ነኝ ስታለቅሱ ያደራችሁ ሰዎች ትኖራችሁ። ዛሬ ወይ ትናንት መጽናናት ያቀታችሁ ሰው ያልደረሰላችሁ ማንም የማይረዳላችሁ ስትታዩ ቅባት ተቀብታችሁ ትወጣላችሁ። ጥሩ ልብስ ትለብሳላችሁ፣ ይሸፍናችኋል። ወዳጅ ሳይቀር እንኳን አንዳንዴ ላያቅብን ይችላል ሀዘናችን። የኔ የምትሉ ሰው ሳይቀር በልቡ ሀሳብ በልቡ ሀዘን ው ምንድነው ድቅቅ ያለ ሰው ይኖራል፣ ድቅቅ ያለ ሴት ትኖራለች። አያችሁ፣ እንደዚህ አይነት ጊዜ ለሰው ይመጣል። ሁሉም እንደዚህ የሚልበት እንደ እብድ ብቻውን የሚያወራበት ጊዜ ይመጣል። መጥቶም ሁላችንም አልፈናል ያን ጊዜ። እና ዳዊት ይህንን ነው የሚለው። ምን አይነት ክቡድ እንደ እብን እንደ ድንጋይ የከበደ ፈተናን እንደተሸከመ ነው በዚህ ሰዓት የምትመለከቱት። አይኔ ከቁጡ እንባ የተነሳ ታወከች። እንባውን ቁጡ ያላት አንዳንዴ ውሃ ሲቆጣ አይታችኋል? አትገድቡት። ገንፍሎ ደራሽ ሆኖ ጥርግርግ እንደሚያደርግ እንባውን እንኳ ሊቆጣጠር እንዳልቻለ ነው የሚያሳየው። በቁጣ ገንፍላ እንደ ደራሽዋ እየወጣች ነበር ከውስጡ። አንድ ጊዜ ከ8 ዓመት በፊት ነው በታክሲ እንሄዳለን እና ታክሲ ውስጥ ወጣት ልጅ ነው፣ ምናልባት እድሜ 22 ዓመት ቢሆን ነው እና ከፊት ለፊት የተቀምጧል። 4 ወንበር የሚይዝ ታክሲ ያላል። ከኋላ ነው የተቀመጥኩት፣ እሱ ከኔ ፊት መስኮት ጥግ ተቀምጧል። ድንገት መሀል ላይ መንገድ ላይ ይሄድን ድንገት ፈነቀሎ በቃ እንባው ሊቆጣጠረው ራሱን አልቻለ፣ ተንሰቀሰቀ። እንባው ፊቱን ሞላው። ምን ብለን እንዴት ብለን እናጽናናው? ያን ልጅ ምንም የምናውቀው ነገር የለም ስለ ልጁ ምን እንደገጠመው እና ምን አይነት አንጀት የሚያላውስ ለቅሶ እያለቀሰ እንደነበረ ከፊት ለፊት አይጠፋም። ደግሞ ልንረዳው አልቻለም። ሁሉም ተደናገጠ። በዚህ መሀል ምን ሆናል ምናምን ሲሉት ወራጅ አለ ብሎ እየተሰቀሰቀ ወርዶ ሄደ እና አንዳንዴ ይኸውላችሁ ቁጡ እንባ ይመጣል። የሰው ልጅ ልብ ውስጥ ያለው ሀዘን እንዴት አይነት ነገር ውስጥ እንደሚከተው ሳያስበው ማለት ነው ትጥቁን ነው የሚያስፈታው። የዳዊት እንባ እንደዚህ ሆነ። ግን እንባ ሀዘንን ከውስጥ ጭንቀትን ከውስጥ አድርጎ የሚወስድ ውሃ ነው። እንባ ቅዱስ ነው። ብዙ ሰዎች ስላለቀሱ ሰዎች ያዝንላቸዋል። ሳያለቅሱ ከሚቃጠሉ አልቅሶ ቢወጣላቸው ይሻላል። በእርግጥ ሁልጊዜ ማልቀስ ልክ አይደለም። እግዚአብሔርንም ሰውን መረበሽ በልቅሶ ልክ አይደለም። እግዚአብሔር ሰው
ፈገግታ ይወዳል፣ ደስታ ይወዳል። ሁልጊዜ በጌታ ደስ ይበላችሁ መምላን ሐዋርያ ጳውሎስ ደግሜ ነው ደስ ይበላችሁ አልቅሶ አይል። ስናጠፋ ልናለቅስ እንችላለን። ሁልጊዜ ካጠፋ ካለቀስን ግን ችግር አለ እኛ ጋር ማለት ነው። ምናለቅስበት ጊዜ አለ፣ ግን ብዙ ጊዜ በእግዚአብሔር ደስ ይለን ይገባል። ልጆቻችን ሳይቀሩ ደስ እንዲላቸው እንጂ እንዲያለቅሱብን አንፈልግም። እንደው ያላለቀስን ቀን ያልጸለይን የሚመስለን ሰዎች መታረም አለብን። እግዚአብሔር ምንድነው ይሄ ቦኪም አይደለም የማልቀሻ ዛፍ ይባላል። ሳይሎች ሲያዝኑ የሚያለቅሱበት ዛፍ ወይ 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 የሚሉበት ዛፍ እግዚአብሔርን ቦኪም አርጎ ዛፍ አርጎ የለቅሶ ዛፍ አርጎ ሐዘንን ጮህትን ብቻ መናራገፍበት አርጎ በቁጥር አይገባም። ደስታችን ሳቃችንም ላይ ይፈልጋል አምላካችን። እንደኛ ነው እሱ። አሁን ምን ልላችሁን ወደ ዋናው ነገር ልግባና የህይወታችን ትግል እንዲህ አይነት ነገር ውስጥ ሊከተን ይችላል። አሁን በዚህ ጊዜ ምን መሰላችሁ የሚገጥመን? ምን መሰላችሁ? በደንብ አዳምጡ። ቁጥር 7 ላይ አይኔ ከቁጡ እንባ የተነሳ ታወከች ካለ በኋላ ከጠላቶች ሁሉ የተነሳ አረጀሁ ይላል። አሁን ልክ እንዲህ ሲሆን ጠላት ይናገራል። የጠላት ድምፅ መሰማት የሚጀምረው በዚህ ሰዓት ነው። የታለ ያንተ አምላክ? የታለ የረዳሽ የጸለይሽለት አምላክ? የታል ጎንበስ ቀና ብለህ ያገለገልኩ የዘመርክለት አምላክ? ሰንበት ተማሪ ሆነ ያደግክለት ዲያቆን ብለህ የቀደስክለት አምላክ የታለ? የታል አስራትን ስትከፍልለት የነበረው አምላክ? ሞተልኝ ተሰቀለልኝ ያልከው የታለ? ይከባሃል፣ የተስፋ መቁረጥ ሰራዊት ይከባሃል ዙሪያ ማለት አልቅሳላ ደጅ ተከፍቷላ እንባናይቷላ። የክርስቲያኖች እንባ ይሞቃል። ወቁ የክርስቲያኖች እንባ ካወቅንበት በረከት ነው። ለጠላት መሸነፊያ አይደለም። አሁን ዳዊትን ይውት ሲያለቅስ ለቅሶ ውስጥ ጠላትን እያጠቃ እንደሆነ ታያላችሁ። ከጠላቶች እየተነሳ አረጀው፣ ጠላት ሳይቀር ናቀኝ ማለት ነው። አንዳንድ ሰው በጣም ሲሸመግል ጉብዞች ይንቁታል። አንበሳ ሲሸመግል ዝም እንደሚጫወትበት እያለቀሰ አጥንቱ እንደተሰበረ በተሰማው ጊዜ ዳዊት ናቀው። ያን ጀግና አማኝ ሰው ጠላት ናቀው። በቀላሉ የሚጥለው መሰለው። አንዲት እህቴ እዚህ አዲስ አበባ አባቷ ሞተባት። እግዚአብሔር የለም እግዚአብሔር የለም ብላ ነበር የምታስቀብረው ቀብሩ ላይ ማለት ነው። እና በጣም ብዙ ሰው ታይ ምናምን ብሎ እዛ ግርግር ፈጠረ። እግዚአብሔር የለም ስላለች ነው ሚካኤል መብረቅ አወርዶ የሚገላት ነው የመሰላቸው ሰዎች። እግዚአብሔር እንደ ሰው ሰውን ይረዳል። እንኳን እግዚአብሔርን አይደለም ሰው አጠገብ ያለውን ወንድም አንተ ያለውን እናቴ ሞተች፣ አንተ አንቺ ያለሽ አባቴ ሞተ ብሎ ወንድሙን እየወቀሰ የሚያለቅስ ሰው አለ። ግን ወንድም ቂም አይዝም። እግዚአብሔር ልክ እንደዚህ ነው። ስጋ ነው፣ ቅርብ ነው። እና ሴትየዋ ልጅቷ እግዚአብሔር የለም እግዚአብሔር የለም ብላ ትጮኋለች። ለእኔ ያ ትርጉም ምንድን ነው የሚሰጠኝ? አለ ብላ ያመነችውን ተስፋ ያደረገችውን ጌታ እንዳመነችው እንደጠበቀችው ስላልሆነ ነው። እና ልቧ ውስጥ ያለውን አለ የሚለውን ማተሟን ነው ያሳየ። እግዚአብሔር አለ ብላ ታምን የነበረች ልጅ ነበረች ማለት ነው። እግዚአብሔር አለ እግዚአብሔር አለ አለች። ከበቧት ሰዎች እና የተቀየሟትም ሰዎች በለቅሷ ነበሩ። እኔ ግን እውነቴን ነው የምነግራችሁ ቤተሰቦች፣ እግዚአብሔር የተወኝ መስሎኝ ስለሚያውቅና በእግዚአብሔር ላይ ክፉ ተናግሬ ስለማቅ በህይወት ዘመኔ ልጅቷ የምትለው ነገር ይገባኝ ነበር ከአንገት በላይ እንደሆነ። እና ቆይታ ተስካሩ ካለፈ ምን ካለ ፀጉሯን ተላጭታ ብዙ ነገሯን ቀይራ ነበር። ተቀየረች፣ ፀጉሯን አደገ፣ ልቧም አብሮ አደገ። እና ለአንድ ቀለት ለዚህ ለቤተሰብ ቤት ቀረብ ያሉ ሰዎች ናቸው። እና ለተስካር ቤተክርስቲያን ሄደን ስትጸልይ አያታለሁ። ቤተክርስቲያን የለም ያለችው አምላክ ስር ቆማ ተወሽቃ ታሾካሾካለች። ውሸት ነዋ። ጠላት ግን ይህን እያየ እንደሞተ እንዳረጀሽ ሊቆጥራት ይችላል። በጠላቶች ዘንድ አረጀው ያለው ዳዊት ለዚህ ነው። የተናኩ መሰልኩ ብሎ ይልና መለስ ይላል። አመፃን የምታደርጉ ሁሉ ከኔ ራቁ።
ይገርመኛል። እግዚአብሔር የለቅሶን ቃል ሰምቷልና እኔና እግዚአብሔር መካከል አትግቡ ማለት ነው። የፈለገንን ብንል ምንም አያገባችሁም ይላቸዋል ጠላቶቹ። የሰው ጠላት አይደለም ያለበት፣ በውስጥ ሐሳቡ የሚመጡት አሉ የሚዋጉት። የታለ አንተ አምላክ? እስቲ አድነህና እኔ እሚሉት ሰው በውስጡ ያለውን ሐሳብ ካሸነፈ ዓለም ጸጥ ትላለች። ይወላችሁ በጥብርያዶስ ባህር ላይ ጌታ ኢየሱስ ክርስቶስ የተሳፈረበት ጀልባ በተናወጠ ጊዜ ስንጠፋ አይገድም ምናምን ብለው ሲሉት ጌታ በድግ ብለው ምንድን ያላቸው? ለምንድን ነው የማታምኑት? ልባቸው ውስጥ ያለው ማመን ነው በመጀመሪያ የገሰጸው። ለምን አታምኑ? ልብ ማዕበሉ ጸጥ ቢል የውሃ ማዕበል ሰውን አያሰጥመው። ሰማይ ተደፋብኝ የሚል ሰው አለ። አንዳንዴ ሰማይ ተደፍቶ አያውቅም ሰው ላይ። ልባችን ነው ሰማይ የሚደፋብን ወደ ራስ እና በልብ ውስጥ ጠላት ደግሞ ሀሳብ ያገባል። ያችሁ ተስፋ እንድትቆርጡ የእግዚአብሔርን መንገድ እንድትጠራጠሩ። የታለ በመከራ ጊዜ የረዳህ ተስፋ ያረከው የታለ ሲላችሁ ው ምናለ መስላችሁ ላይ ጠላቶቼ ሁሉ አመፃን የምታደርጉ ከኔ ራቁ። እግዚአብሔር ነን ልታጣሉ የምትፈልጉ አይሰማውም የምትሉ አይደርስለትም የምትሉ አጥንቶቹን አይጠግንም የምትሉ ታሪኩን አይቀይርም የምትሉ ሁሉ ከኔ ራቁ። ምክንያቱም እግዚአብሔር የለቅሶን ቃል ሰምቷልና ሲያለቅስ እንደሚሰማው እያመነ ነው የሚያለቅሰው። አንዳንድ ሰው ይሳሳታል፣ ያለቅሳል፣ ግን እንደማይሰማው ለራሱ ራሱን እያስቀበረም ያለቅሳል። በቃ እኔ ሞቻለሁ፣ አበቃልኝ፣ ተሰናብቻለሁ፣ ኑን አቃብሩኝ እያለም ያለቅሳል። አንዳንዱ ግን እያመነም ያለቅሳል። ለቅሶዬን ይሰማል፣ እንባዬን ይሰማል ብሎ እዛች እንደ ግብፅ በግብፅ አገር እንደነበረችቱ ራሄል እንደተባለችው ዕብራዊ ሴት እንባውን የሚረጫለ ወደ ሰማይ እንደሚሰማው እያመነ ስለዚህ ለቅሷችሁ እንዳይጠለፍ፣ በጠላት እንዳይጠለፍ፣ ስታዝኑ፣ ስትተክዙ፣ ስትጎዱ ይሄ ያዘናችሁ ጠላት እንዳይጠልፈው ወግድ በሉት። አመፃን የምታደርግ ከኔ ራቅ በሉት። ምክንያቱም እግዚአብሔር የለቅሶን ቃል ሰምቷል። ስታለቅሱ እንደሚሰማችሁ ንገሩት ለጠላታችሁ። እሱ ሲናገር እናንተም ተናገሩ፣ እያለቀሳችሁ ተናገሩ። ያችሁ ምን አለ? እግዚአብሔር ልመናዬን ሰማኝ አለ። ወይ ጉድ! ይገርማል እኮ ጸሎቴን ተቀበለ። አጥንቶቼ ቢሰበሩም ግን እግዚአብሔር ሰምቶኛል፣ ጸሎቴን ተቀበለ። እምነት ጸሎትህን እንደተቀበልክ ይነግራል። እምነት የፈለግከውን መሻትን፣ በጎ መሻትን እንደሰጠ እግዚአብሔር ይናገራል፣ ይመሰክራል። መንፈስ ቅዱስ በእምነታችን በኩል ነው መልስ የሚሰጠን። ወዲያው ልቡ ተረጋጋ። ጠላት ሊናገር ሲሞክር ዝም በላለ። ጠላቶች ሁሉ ይፈሩ እጅግም ይጎስቆሉ አለና ወደኋላቸው ይመለሱ በፍጥነትም ይፈሩ አለ። አሁን እንዲህ ሲል ጠላት ምን እያለ መጣ? ወደኋላ ሄደ። የከሳሹ ውስጣችን ያለው ሀሳብ የሚያገባ ሁሉ ተስፋ ይቆርጣል። ይሰማኛል ስትሉት እምባዬን ተቀብሏል ስትሉት ጠላት ወደኋላ ያፈገፍጋል። ማፈግፈግ ታውቃላችሁ ጦርነትን የማቆም ምልክት ነው። አልቻልነውም፣ መግጠም አልቻልንም እንመለስ ይልና ወደኋላ እያፈረ ይመለሳል። ስለዚህ እንደ ሰው መቼም አትዘኑ የሚል ትምህርት የለም። ነገር ሲነካን ምንድነው እንደ ውሃ እንዳዘለ ስፖንጅ ልንጨመቅ እንችላለን፣ ግን ጠላት እንዲሰራበት አታርጉት። ቅድም እንደተባለው ሀዘንን፣ ችግርን፣ የሆነ የገጠመን እንባችን እንዳይጠለፍ መጠንቀቅ አለብን። በጠላት ዋጋችንን እንዳናጣ ይልቁንም ድል እንድናደርግ እያለቀስን የምናሸንፍ ነን እኛ። እየዘመርን ብቻ አይደለም፣ እልል እያልን ብቻ አይደለም፣ እያለቀስን ምን የምናሸንፉ። እያለቀሱ ያሸነፉ ሰዎች አሉ፣ በእምነት ያለቀሱ በቀቢፀ ተስፋ አይደለም። በቃ ተዋረድን በማለት ቅድም እንዳልኳቸው ራሳቸውን ወደ ሞት ጉድጓድ እየከተቱ የሚያለቅሱትን አይደለም የምላቸው፣ በእምነት የሚያለቅሱ አሉ። በእንባቸው ውስጥ ኃይል የሚወጣ ተራራ የት እናዳለ
ትናዳለ ምሬት ከፈታለ እግዚአብሔር ይሰማኛል ጉልበት ይሆነኛል ያሉ የሚበረቱ ብዙ ክርስቲያኖች አሉ። እና የዳዊት ትምህርት ይሄንን መስተምረ ጸጋው ይደግፈን ቤተሰቦች ይክፋይንካችሁ እግዚአብሔር ቸነት እናታችን የመቤታችን በረከት ይደረብን ጥሩ ጊዜ ይሁንላችሁ እግዚአብሔር ባርካችሁ ቀሲስ ነኝ።